እየተከታተላችሁ የምትገኙት የስፖርት አሜሪካ ዝግጅታችን ነው ተመልካቾቻችን። አሁን ደግሞ የምናልፈው በሳምንቱ ውስጥ የምናቀርብላችሁን እንግዳ ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የዛሬው እንግዳችን የቀድሞው የመብራት ኃይልና የኢትዮጵያ ብሔራዊ ቡድን ከዛም አልፎ ለኬንያ ጎርማሃያ በተጫዋችነት ያሳለፈ ነው፣ ዘላለም ተሾመ ነው። ዘላለም፣ እዚህ ስቱዲዮ ድረስ ጥሪያችን ተቀብለ በመገኘትህ በተመልካቾቻችን ስም እንዲሁም በስፖርት አሜሪካ አዘጋጆች ስም ምስጋና ልግለጽልህ። መጀመሪያ አመሰግናለሁ። እንግዲህ ከተመልካቾችን ብዙ ጥያቄዎችን ወስደናል። በጣም ብዙ ነገሮችን ጨዋታለን እየተስፋ አደርጋለሁ። እንደው እንነሳና የልደታ ልጅ እንደሆን ካቃለሁ ከልደታ እስከ ኤልፋ ድረስ ያለው እስኪ እንደው ነካነካ አድርግልኝ በክለብ ደረጃ የተጫወትክበትን። አዎ፣ ተወልጄ ያደኩት ልደታ ነው። ልደታ ወርቅ ሰፈር ነች። ብዙ እግር ኳስ ተጫዋቾችን አፍርታለች። ከልጅነቴ እዛው ሰፈር ውስጥ ከጓደኞቼ ጋር ከጎረቤት ልጆች ጋር ተጫውተን ያደግ ነው። ከዛ በኋላ ያው በቀበሌ ደረጃ ነው፣ ግን በክለብ ደረጃ ሲጫወት ለመጀመሪያ ለጥቁር አንበሳ ህጻናት ቡድን የተጫወትኩት። ከዛ በኋላ ለኤው አንድ ጨዋታ ተጫወትኩ እና በአጋጣሚ በዛን ጊዜ መዋቅሩ ተቀየረ እና ድርጅቶች የራሳቸው የሆነ የእግር ኳስ ቡድን እንዲያቋቁሙ በተባለበት ጊዜ ለማሪታይም ጆን ባህር ትራንዚት ጆይን አረኩ እና እሱ ያኔ የ50ዎቹ ጊዜ ነው። ወደ 10 ቡድኖች ሲቀር ማሪታይም ወደ አንደኛ ዲቪዥን ሲቀር እኔን አስወጡኝ። እኔን ቀነሱኝ። እና ምክንያቱ የነበረው በዛን ጊዜ የማሪታይም የእግር ኳስ ቡድኑ ትንሽ ጥሩ ካምፓኒ ነበረ እና ኤክስፒሪየንስ ያላቸው ተጫዋቾችን በብዛት ከአብዮት ፍሬ እና ኃይለ ካሴ አርመንበር እና በክረ ብዙ አሪፍ ወርቅዬ፣ አዎ ጥሩ ተጫዋቾችን እንዳሉ አብዮት ፍሬዎችን አመጡ። ነው ያኔ ሩኪ ነኝ ምንም፣ ግን ይገርማል ስራ ይዤ ነበር። ጥሩ ስራ ሰጥተውኝ ነበር። 3 ወር ጊዜያዊ እንደሞላ እኔን አባረሩኝ። ከዛ በጣም ቅር አለኝ። በጣም አዝኜ መንገድ ላይ ወደ ሰፈሬ ሲሄድ አራዊት ያገኘኛል። ደምስ የሚባል የሰፈሬ ልጅ ነው። ከዛ በቃ ምን ሆነ ነው ምናምን አለኝ። አይ በቃ ከኳስ ተባረርኩ ቀነሱኝ ምናምን ነገር ስለው እና ያለኝ እና አዲስ አበባ ምድር ባቡር ይዞኝ ሄደ። ለአዲስ አበባ ምድር ባቡር እንደሄድኩኝ ከአዲስ አበባ ምድር ባቡር ድሬዳዋ ምድር ባቡር ላኩኝ ማለት ነው። እኔ ድሬዳዋ ምድር ባቡር ሲሄድ ሰለሞን ጋሜ የምድር ባቡሩ ወደ አዲስ አበባው መጣ። ድሬዳዋ 1 ዓመት ተጫወትኩኝ ለምድር ባቡር ከነ ኢብራሂም ጃሚ ጋር፣ ከነ በክሬ፣ ከነ ድሬ፣ ከነ ዚያድ፣ ከነ ሉሌ በጣም ወርቅ ተጫዋቾች ነበሩ፣ ከነ ጌቱ አየለ። አሁን ኳሷን በደንብ አውቂያት ወደ አዲስ አበባ ተመልሼ መጣሁ። አዲስ አበባ እንደገባሁ ለጆይን ያደረኩት የአንበሳን እግር ኳስ ቡድን ነው፣ ትራንስፖርት። በዛን ጊዜ የተጫወቱት ከነ ታምራት አጋርፋ፣ ከነ ወልዴ ወልዳ ማንኤል፣ ዘሪሁን ከበደ፣ እነ ጳውሎስ እንዳለ ጥሩ ኳስ ተጫዋቾች ደግሞ አንበሳ ውስጥ ነበሩ። ከእነሱ ጋር ተጫወትኩ ለመጀመሪያ ጊዜ። ከዛ እያልኩኝ የአንበሳ ቡድን ወደ 2ኛ ዲቪዥን ሲወርድ ነው መብራት ኃይል እኔን ወሰደኝ። መብራት ኃይል ቡድን መጨረሻ መብራት ኃይል ብዙ አልቆየውም። ይገርማል። መብራት ኃይል 2 ዓመት ነው የተጫወትኩት። ቶሎ ነው የወጣሁት ሀገር፣ ቶሎ ጠፋሁ። ግን ወጣበታለ። የመብራት ኃይል ያኔ አሰልጣኝ ማን ነበረ? በዛን ጊዜ አሰልጣኙ ሲጀምር ሪኮ ጀላርዲ ነበር። ከዛ በኋላ ሰውነትም በአንድ ወቅት መጥቶ ነበር። ከዛ መንግስቱ ወርቁ ነበር። በብዛት ቲሙ ለውጥ ያመጣው እኔ በግል ለውጥ ያመጣሁት መንግስቱ ከመጣ በኋላ ነው። መንግስቱ ወርቁ እንደው ስትል ዘላለም፣ ያው አንድ የሰማሁት ነገር ስለነበረ ነው። ምናልባት አንድ ሁለት ነገር ነው ምናልባት ለተመልካቾቻችን ሞር ብናነሳው ኢንተርቴን ያደርጋል ብዬ አስባለሁ። ጋሽ መንግስቱ እንግዲህ ባለበት ሰዓት ነው አንተ ጥሩ ነኝ ብለህ የምታስበው ወይም ደግሞ ጥሩ እንትኔን አውጥቻለሁ የምትለው። ግን አንዴ እኮ ልትደባደቡ ነበር ይባላል። ስስኪ ስለሱ ንገር። ምን ልንደባደብ ነበር እንዴ? ቀጠቀጠኝ እንጂ ነው።
ይገርማል በጣም አንድ ጊዜ መንሲው ድብድቡስ ምን በምን ሁኔታ ነው? እስካሁን ለኔ በቃ እንቆቅልሽ ሆኖብኛል። ግን ማስተዋወሰው ትሬኒንግ ጨርሰን ወደ ካምፕ ስንገባ ተከትሎ መጣና ሩም ውስጥ ገባና ዝም ብሎ በቃ በቦክስ መጣኝ። እንዴ ምክንያቱም ምንም አላገረም ምንም አላለኝ እንዴ ተው እንጂ አትምታኝ እንዴ በዚህ ቡው ያረገኝ እንዴ አትምታኝ እንጂ ተው በግራው እንዴ ከዛ በቃ እየበዛበት ምን ጭራሽ ሰዓቱ ነው ልቀና መኝታ ቤት አልጋ ላይ ቁጭ አረገና በቃ ትፈልገኛለና ግጠመኝ መንጌ ቆይ እንጂ ከዛ ያስኩት እጁ ምን አናደደ አልሰነዘርኩም እንዴ እንዴት አርጌ አሰልጣኝ ነው አሰልጣኝ ብቻ ሳይሆን የሚያረገው ሁሉ ለክፋት አይደለም አይ ነው ለክፋት መንጌ ለመጉዳት ሰውን ወይ ምናምን አለ ብቻ ቶሎ ኢሞሽናል ነው አክሽን ላይ ቸኩላል ነው ነው እጁን ያስኩና ለምን ትመታኛለህ እስቲ ንገረኝ አንተ ቆይ አትናደድ ስለው በቃ ዱላ አቆመ እና ከክፍሉ ዝም ብሎ ሮጦ ወጣ ወጣ በቃ ሰዓቱን አነሰው ልቀቀ በሚቀጥለው ጊዜ ለምምድ ላይ ምናምን እንደዚህ ጣ አይ አይደል የወጣበት ልቁ ምክንያት ምንድነው ላይክ እንዴት እኔ እየደበደብኩት እሱን እኔን አትናደድ ይለኛል አዎ እኔ እየመታሁት ቆይ መንጌ አትናደድ ስለው ዩ ኖ በቃ ትንሽ ተሰማው መሰለኝ ወጣ እኔም ቀይን እጄ ተቅልዬ ከካምፕ ወጣው ወዲያው ወጣውና ያኔ በብሔራዊ ውትድርና ወደ ምድር ጦር ሳይል ለማድረግ ትችላለህ ኢቭን ኢን ዘ ሚድል ኦፍ ዘ ኢየር ምናምን ቢሆንም ከዛ ሄድኩና ኮሬል ተስፋዬ የሚባሉ ነበሩ ለምድር ጦር ፈርማለሁ አልኩኝ ግርግር ተፈጠረ ከዛ ወጨረሽ አይ የሰማ አይመስለኝም ግን የተወሰኑ የመብራት ኃይል ተጫዋቾች ጓደኞቼ ከኔ ጋር ሞር ክሎዝ የሆኑት እነ መስፍን ሽበሺ እነ ሳምሶን ጨነቀ ማንቴሳ አብዲዬ እነ ሀብቶም አያሌው ነፍሷን ይማረው በቃ ሰው ይፈልጋል ናሉኝ እኔ ና መንግስቱ ነኝ እንደገና ናልኝ ዴ ብሎኝ ነው ሻንታይን እጄ ተመልሼ መብራት ያልገባው ሰው የመጀመሪያ ጨዋታ ሐሙስ ገባው ወደ ካምፕ ይገርማል ለምምድ ሳራረግ ምን ሳራረግ እሁድ ከስሚንት ጋር አሰለፈኝ በጣም ቆንጆ ተጫወትኩ እዛን ጊዜ ያው ሌላው እንደው ከዚሁ ከመንግስቱ ወርቁ ጋር በተያያዘ እንደዚሁ አንድ ባንድ ወቅት እንግዲህ ስቴዲየም ውስጥ አባ በተነ ይሁን ምንድነው የኛ አባ በተኛ ብሎታል ዘላለም ነው ይባል ነገር አለና እሱስ እንዴት ነው እስኪ ስለሱ ንገረኝ አንድ አመት ተቀጥቼ ነበር ለብሔራዊ ቡድን ቡድኑ በተያያዘ ነው ቡድኑ በዝግጅት ላይ ያለ የሆነ ነገር ተፈጥሮ ለአንድ አመት ተቀጥቼ ነበር እና ሶስት ነን የተቀጣ ነው ሁለቱን 6-6 ወር ነው የቀጣቸው እኔን አንድ አመት ነው ለምን እንደሆነ እግዚአብሔር ይወቀው እስካሁን እሱም ሚስጥሩ አልገባኝም 6 ወር እንደቆየው መንግስቱ ጋሽ ተነቃቸውን በጣም ወዳቸው አባቴ ማከብራቸው ናቸው ስለሳቸው you know ተናግሬ ቃላቶች ያጥሩኛል anyway I remember ስቴዲየም ይዞኝ ሄደ አናገራቸው ያው you know ይግባኝ እንድልና ይቅርታ እንዲደረግልኝ እና ይቅርታ ተደረገልኝ 6 ወር እንደቆየው ማለት ነው ሰው የመጀመሪያ ጨዋታ ከምድር ጦር ጋር ነው ከምድር ጦር ጋር ነው የምንጫወተው በቃ እኔም ኤክሳይትድ ሆኛለሁ ሜዳ ለመግባት እና ልክ ወደ ሜዳው ስገባ መብራት ኤልቲፎዞ በአጥር አበባ ይሰጡኛል ከስድስት ወር በኋላ ገባህ ማለት አዎ ልክ ስገባ ማለት ቅጣቴን ጨርሼ እንኳን ደህና መጣ ይሁን ነው የሆነ ሰጡኝ ምን አለ አርፌ እዛው ባስቀምጠው በቃ እንዴ ካታንጋ ጋር አንድ ሁለቱ ወረወርኩ ወደ ጥላፎቅ ተመለስኩ አንድ ሁለቱ ሚስማር ተራ አንድ ሁለቱ ወረወርኩና አይ ቲንክ ደከመኝ መሰለኝ አይ ነው ጫወታው ኤኒዌይ ጥሩ አልነበረም ሁለት ለአንድ ተሸነፍንና ልክ ከሜዳ መሃል ሜዳ ቶሎ ብዬ አጥሩ በርጋ ነው ማየው በቃ መንጌ ቆሟል ዘጋ አይ ነው እንደሚሆን ነገር እንደሚለኝ አቅ ነበር በቃ ዝም ብዬ አየዋለሁ ሁሉም ገቡ ገቡና ልክ እኔ ጋር ሲደርስ ያዝ አድርገኝና የኛ አበባ በታኛል የኛ አበባ በታኛል ግን ሌሎች አይ ላቭ ሂም በጣም የምወደው ወደ እሱ ልመጣልህ ደግሞ ተጫዋቾችም ያነሳሉ በርግጥ አሁን ኃይለ ካሴም እንደዛ ይላል ሌጀንድ ነው መንግስቱ ወርቁ ግን በጣም አግሬሲቭ ነው ይላልና
ከምን በመነሳት ነው እንደዚህ አይነት ምልክቶችን ስታይበት ባሰልጣኝነት አንተን ከማቅረብ አንጻር ነው አንተ እንድትለወጥ ከመፈልግ አንጻር ነው ከምንድን ነው እንደዚህ የሚቆጣጠር ለደብደብ እንደዚህ የሚል እኔ ሁሉም እንዳስተሳሰቡ ነው ሁሉም ትርጉም ማሰጣጡ እንደራሱ እንደ ጭንቅላቱ ነው በእኔ ጭንቅላት ግን ይሄ ሰውዬ እኔ ሰውን ለመጉዳት የሚያረገው ነገር የለም he's a perfectionist by the way perfectionist ነው ሁሉ ነገር በቃ perfect እንዲሆንለት ነው የሚፈልገው እሱ ባለው መንገድ run ካደረክ he knows አንተ እንደምትቀየር ያውቃል ቢሳደብም ቢቆጣም ምንም ቢልም እንድ ለክፋት እንዳልሆነ እኔ ምስክር ነኝ ለምን እንደሆነ አንድ ታሪክ ላጫውት ደበደበኝ ሰደበኝ ያን ሁሉ አሳለፍኩት እኔ have to move on ቢዮሰምኩስ ጫዋታ ጨርሼ ሰኞ ቀን እሁድ ተጫውተን ሰኞ እሱ ቢሮ እንሄዳለን ተሰብስበን መብራት አይል ቲም ተስፋ እቅፍ ያረጋቸዋል ጋሜ ሀብቶም አብዲዬ ምናምን ሁሉን ያቅፍና እኔ ጋር ሲደርስ ስደንሱ ለወጣ ይለኛል በቃ በጣም ይከፋኛል ዩ ኖ ላይክ ይሄ እኮ ማውራህ ሬዲዮ እኮ እና ጋዜጣው እኮ ዘላለም እንዲያርጎ እያለ እያወራ ነው ቶፕ መደንበርክበት ሰዓት አወዝ ያ አሜን እድሜ ለሱ ልክ እኔ ከኦፊሱ ስወጣ ይጠራቸውና አያችሁ ትላንትና እንዴት እንደነበር አው አይዞ በሉት እንዳይበላሽብኝ ዩ ኖ ይሄን ሁሉ ታሪክ በኋላ ነው የማውቀው ሶ የኢትዮጵያ ቡድን ተጫዋች ሆንኩ በቃ አሜን መብራት ያል ጥሩ ሆንኩኝ አንድ ቀን ቢሮ ጠራኝ ፊት ለፊት ነገረኝ ነው እውነት ነው የማወራው ሰደብኩ አለኝ ደበደብኩ እና ይሄ ሁሉ ለዚህ እንድትበቃ ነው አለኝ እውነት ነው እና ጋሽ ትነቃቸው አለ ይሄን ያክል አመት ሲጫወት ጃንሆይ ቤተ መንግስት ጠርተው የፊታውራ ማዕረግ ሲሸልሙኝ አለ አንድ ቀን እሳቸው መስክነውኝ ያቁም ነበር አለ because ካመሰገኑኝና ጎሽ ካሉኝ እንዳልበላሽባቸው ያሰቡ ነበር እኔም ድካም ይሄ ነው ካሁን በኋላ ግን ጓደኛዬ ነው ያለኝ ጊዜ አረሳውም ለዚህ ነው ለሱ ቆም የምናገር እንሸነፋለን ሰዎች ነን ቶሎ you know በትንሽ ነገር እንሸነፋለን ነገር ግን ሁሉ ጊዜ ፖዚቲቭን ማየት ጥሩ ነው እና እስኪ እንግዲህ ከመንግስቱ እንግዲህ ወተን ደሞ ወደ ናሽናል ቲሙና በተለይ ኬንያ ላይ ሌተናል ኮርኔል እንግዲህ መንግስቱ ኃይለ ማርያም ባሉበት ጣፍተህ የወጣበት እንደዚህ አጋጣሚ እንዳለ ሰምተህ ስለሱ እንጫወታለን ረፍት አድርገን መለስ ተመልካቾቻችን በመከታተል ላይ የምትገኙት የስፖርት አሜሪካ ዝግጅታችን ነው ከቀድሞው የመብራት ኃይል የኢትዮጵያ ብሔራዊ ቡድን እንደዚሁም የጉድ ማህያ ተጫዋች ዘላለም ጋር ያደረግነው ቆይታ ይቀጥላል ካፍታ ቆይታ በኋላ ተመልሰን እንገናኛለን የተከታተላችሁ የምትገኙት ከቀድሞው የመብራት ኃይልና ኢትዮጵያ ብሔራዊ ቡድን ተጫዋች ዘላለም ተሾመ ጋር ያደረግነው የምንገኘውን ቆይታ ነው ዘላለም እንግዲህ ወደ ብሔራዊ ቡድን እንግዲህ ገባ ከዛ በኋላ የተወሰኑ አንድ ሁለት አመት ይመስለኛል ጨዋታ አድርጋል እንግዲህ ኬንያ ላይ ጠፋ የቀድሞው ፕሬዝዳንት ነበሩ መንግስቱ ኃይለ ማርያም እንደውም የጠፋህበት መንገድ ጥበቃዎቹ ብር ላይ ነበሩ የሚል በወቅቱ አሰልጣኝ ነበረው ካሳሁንም አንስቶልኛል ከዚህ በፊትና እንደው እንዴት ጠፋ አልፈራህም ወይ የነበረው ሁኔታ የሚያስፈራል ነበርም ወይ እስኪ ንገረኝ እሱ ያስፈራል ነገር ግን ወስኝ ነበር አዎ ወስኛለሁ እንደማልመለስ አውቀዋለሁ ምክንያቱም ከኳስ በፊት ያሳለፍኳቸውን አሚን ኢትዮጵያ ቡድን ውስጥ ያለው ከኋላ ያሳለፍኳቸውን ጊዜ ሳስባቸው anything can happen እንደቀጡ ሊቀጡኝ የሚችላሉ ደሞ በሆነ ነገር የሆነ ነገር ሊመጣም ይችላል እንድ ደሞ በቃ ውጭ ሀገር ለመውጣት ጓደኞቼም ከዛ በፊት ከኔ በፊት ውጪ ናቸው ተዘጋጅቻለሁ እንደምጠፋ በዛን ሰዓትና ነገን ልንጠፋ እንደዛሬ ኢትዮጵያ ኤምባሲ ግብዣ ነበር እንዛ መንግስቱም ነበር ሁላችንም ያው
ጨዋታው ከኬንያ ጋር ነበር በነገራችን ላይ ኬንያ የነጻነት ባህሉ አንስታ ከብር ነው ይል ነው እኛ ብቻ አይደለም አይ ቲንክ ዛምቢያም ቲም ነበር ይመስለኛል እንደ ቶርናመንት ነገር ነው መንግስቱ ነበር አዎ መንገም ነበር ሶ ማታ ያው ዛራ ተጋብዘን ኢትዮጵያ ኤምባሲ ትንሽ ጠጣን ቢራ እና እንደ ዛሬ ሻፒንግ ውጡ ተባለ አሁን ሻፒንግ ውጡ ሲባል ሁሉም ሰው ሻፒንግ ይላል አይደለም ሲሄድ በዛን ሰዓት ነው እኔ ወደ ሆቴል ተመልሼ ቀይኔ ያወጣሁት ኦኬ ናርዶስ የሚባል በጣም ወደ ወንድም ጓደኛዬ ድሮ ጭማድ የሚጫወት እዛ ኬንያ ተገናኘንና ዘሌባ ክሽ ደብዳቤ ልጅ ትጃለሽ ኢትዮጵያ ስትመለስ ምናምን ሲለኝ አይ ናርዲ እኔ አልሄድም ባክ አጥጂም እንደውም እንሄድን መለስና ቀይን እናውጣ ተባባል እሺ ሲልቨር ስፕሪንግ የሚባል ሆቴል ነበር ሪመምበር ኬን ናይሮቢ ውስጥ ሶ በታክሲ ተመለስን ሆቴል ውስጥ ማንንም የለም ሻንጣዬን ቀይን በሙሉ ፓክ አርኩና ኖ ሁለት ቀን በፊት ነው በነጋታው ልንበር ቀይን በሙሉ አወጣሁ ማለት ነው እንደዛሬ ሶ በሆነ ምክንያት ፍላይቱ ካንስል ይሆናል እሺ ክላንስ ከፍላይቱ ካንስል ሲሆን አሁን ምን ይላሉ ኮሚቴዎቹ ኦሆ ሆቴሉስ ቁጭ ካረግናቸው ሌላ ሌላ ነገር ስለሚያስቡ ፕራክቲስ ያርጉ ይባላል እሺ አሁን ፕራክቲስ አርጉ ሲባል እኔ ትጥቅ የለኝም ቀይን ኦሬዲ አውጥቻለሁ ሶ ምን አደረግን ያ አሞኛል አልኩ ዶክተር አይ ያለው መሰለኝ በዛን ጊዜ ነበረው አይ በቃ ዘላለም አሞታል ትረፍተው አለ ዝም ብዬ ቁጭ አልኩ እነሱ ትሬኒንግ አርጉ የዛለት ማታ ኢትዮጵያ ኤምባሲ ተጋበዝን ሶ በነጋታው ለመጥፋት ነበር ሐሳቤ ማታ ትንሽ ቢራ ጠጥተን ነበር እኔና ጌቱ ከበደ ነበር አብረን ምንተኛው ጠዋት ስነቃ ነክቷል ለሊት ልንተነስቼ የምጠፋው ሰው ነው ላውን ቅርፎስ ሶ በቃ ጠዋት ተነስቼ አሁን በቃ ደነገጥኩ ብርሃኗን ሳያት ከዛ ልክ ወደ በሩ ሎርድ ልጠፋ ወደ ላቢው ሲሄድ ገጠመ ብሏል የኬንያ ሴኩሪቲ የኢትዮጵያ ምናምን እነ ሚኒስትር ተስፋዬ ሻፎ ኤቭሪባዲ ዋዝ ላይክ ላቢው ተሰብስቧል ልክ ሲያዩኝ በልዘላለም ቃን ቶሎ አምጣ ቃ ውርዱ ምናምን ተባለ ቃ የለኝም ከየት ላመጣ ነው በኋላ አዲስ ብስራት ነበረች የአዲስ ብስራትን ሻንጣ ተሸክሜ ይዤ ወረድኩና ቁጭ አረኩ አሁን በቃ ልሩጥ ወደ ሩሜ ተመልሼ ቁልቁል ባየው ራቀብኝ እንዳልዘል በጓሩ እሺ ምን ላደርግ ነው ምናም ግራ ገብታለኝ ከዛ ወጣው ወደ ቁርሳቹን ብሉና ነው ተባለ ቁርስ ልንበላ ስንሄድ አስራት አዱኛው ብቻውን ቁጭ ብሎ ቁርስ ይበላል በኋላ አስራትም ሲያየኝ ደንግጧል ምክንያቱም ብዙዎቹ ያውቃሉ እንደምጠፋይ ነበር አዎ ሰው ቁርስ በላው ልክ አስራት ጠራኝና አሁን እኔ ሲሄድ እነሱ ይመጣሉ እኔን ቀድመ ብላ ብለኝ ነው አለ ተነጋገርን ሰው እነሱ ልክ ሲገቡ እነሱ በሙሉ አስሬ ሲወጣ በሙሉ መጥ ቁርስ ሊበሉ ያኔ ተነሳው ልክ ብድግ ስል እንደምጠፋ የሚያውቁት በሙሉ ተነሱ ጌቱ ከበደ ሙልጌታ ከበደ ሁሉም ተነሱ ቻውሪ ነኝ ከዛ በር ላይ ተሰናበተ አውቶቡስ አየው ዘልዬ የገባው አውቶቡስ ውስጥ የት እንደሚወስደኝ አላውቅም ሄድኩ ከዚሁ ጋር ተያይዞ በነገራችን ላይ መጥፋት ሲሰማ ምን ተባለ እዛ ኬንያ ውስጥ ምንም አክሽን አልተወሰደ ችግር ተፈጠረ ችግር የተፈጠረው አንደኛ ብሔራዊ ቡድን ከኔ ጋር ክሎዝ የነበሩትን ተጫዋቾች ዲሲፕሊን ኮሚቴ ጥያቄ አበዛባቸው ተናገሩ አትናገሩ መለስ የሚል ነገር አልነበረ ተይዞ ይመለስማ ለኢትዮጵያ ኤምባሲ ፓስፖርቴን ሰጥቶ ነው ሄደው ፌዴሬሽኑ በተገኘውበት ምክንያቱም ለኢንተርናሽናል ጌም አይደለም ሄድ ነው ፍሬንድሊ ጫዋታ ነው ለኬንያ ባሏን ስታከብር ነው ስለዚህ ኃላፊነቱን የወሰደው የኬንያ መንግስት ነው ኤኒታይም በያዘኝ ቁጥር ሊያባረረኝ ሊይዘኝ ይችላል አስሮ ተባመለ ተደበቁ የት ሄድክ ወስዶ ደበቁኝ ይስሊም የሚባል መጀመሪያ ይስሊም የሚባል ቦታ እዛ ደበቁኝ አበሾች በቃ ይመጣሉ ኩክ ያረጉልኛል ምናምን ነው አልወጣም በቃ እና እዛው ግቢ ውስጥ ኳስ አንጠበጥባለሁ ኳስ ስለምወድ ምናምን እና ትልቅ ቢውልዲንግ ነው ብዙዎቹ አበሻ ነን ያለ ነው እዛ ኢዮብ ኃይለ አብ ይባላል የዳዊት ኃይለ አብ ወንድም ወልዴ ወልደ አማኑኤል ነበር ናርዶስ አለ የጭማዱን ቅድም ሜንሽን አድርጌያለሁ እና አንድ ላይ ነው የምንኖረው ሶ ኳስ አንጠበጥብ የቢውልዲንጉ ባለቤት ልጅ
ህፃን ልጅ ያኛል እና ግቢ ውስጥ ከትምህርት ቤት ሲወጣ ከኔ ጋር ይጫወታል እና ይሄ ከልጅ ልጅ ጋር ፍቅር ውስጥ ገባ ነው ህፃን ትንሽ ልጅ እና በኪሱ ኃይለኛ ፒጋ ፒጋ ዘላለም ፒጋ ይላል በኪሱ ኃይለኛ ነው መታ መታ አቀብለኝ ነው ሰው ማታም ተኝቶ በእንቅልፍ ልቡ ፒጋ ፒጋ ይላል እና አባቱ ማን ነው የዘላለም የሚባለው ህዋን በቃ እኔን ምት ለማድረግ ፈልግ ነበር ከዛው ብዙ ነን አበሾች ተከራይተን የምንኖረው ሰው መጨረሻ ላይ ከላንድሮርዱ ከዋናው ከባለቤቱ ጋር ዘላለም ማለት እኔ ተዋወቅን ማለት ነው ሰው ይዞኝ ሊወጣ ሲል ወደ ውጪ እንደማውጣት እንደማልችል ነገርኩት ማን እንደሆንኩኝ ማለት ነው ከዛ የ80 አመት አሮጊት እናት አሉት እናቱን እኔን ወሰደና እናቱን አስተዋውቆ እንደፈለገኝ እንድበላ እንደፈለገኝ እንድጠጣ ቴሌቪዥን እነሱ ጋር እንዳይ በቃ ቤተሰብ ሆንኩኝ ያ ህፃን ልጅ ከኔ ጋር ይጫወታል ቢካም በቃ ፋሚሊ ሆነ አዎ ሶ በኋላ በቃ ይሄ ነው ከናይሮቢ አዎ ምልህ ናኩሩ ናይሮቢን እንግዲህ ናይሮቢ እየተፈለክ ነው ከዛ በኋላ አሁን ጎርማ 20 ውስጥ ከመጫወት በፊት እሱ ጋር ልመጣልህ ነው እንዴት ተደብቀ ባለበት ሁኔታ እንደገና በኋላ ስም ጉርማ 20 ጋር ሊያዝ ነው ግን ከዛ በፊት ናይሮቢ ለቀ ሄድክ እዛው ቆይተ ከጉርማ 20 ሰዎች ጋር ተነጋገርክ ወይስ ምንድነው የነበረው ምን ተፈጠረ መሰለ የኬንያ ሁለት ሁለት ፖሊሶች አሉ የሚዞሩ እና ፓስፖርቴን ይዘው አበሻ ሰፈር ስለሆንን እና ያሳያሉ እኔን ፍለጋ ማለት ነው እና አንዱ አበሻ አይቶ እኔ ምኖርበትን ስለሚያቅ ዘላለም እየተፈለክ ነው ፓስፖርቴን ይዘው እየፈለጉ ናቸው ይለኛል አሁን ልክ እንደዛ ሲለኝ ሰውየው ይሰማል አንሮዱ ስለዚህ እኔን ናኩሩ የሚባል ሀገር የሱ ጓደኛ ስላለ ፈይሰል አብዱልባሪ የሚባል ልክ ትልቅ ታነር ያለው ሚሊዮነር ነው የሱ ጓደኛ እዛ ስላለ ለትንሽ ጊዜ ጉዳዩ ቀለል እስኪል ድረስ ናኩሩ የሚባል ሀገር አንተ ጋር ይቀመጥ ብሎ ስልክ ይደውልለትና ያ ፈይሰል አብዱልባሪ እኔ ጋር ይምጣ ይላል ከናይሮቢ ሶ ወዛ ለመሄድ ስሜ ግድ መቀየር አለበት እሺ ሶ በዛን ጊዜ ኬንያ ውስጥ ምን ሰው አበሻው ወዲያ ወዲህ የሚለው ቪዚተር ፓስ የሚባል አለ የሚሰጥ ፎቶግራፍ የለውም ግሪን አረንጓዴ ነጭ ቪዚተር ፓስ ነገር ነጭ እሷን በየወሩ ሄድክ ኢሚግሬሽን ሶ ስሜ ልታስቀይር ነው ማለት ነው ስሜ ተቀየረ ሚካኤል በክረጮን ባህሪ ይባል ልጁ ወደ ኖርዌይ ሆን ስዊድን ሲሄድ የሱን ቪዚተር ፓስ ለኔ ተሰጠ ማለት ነው ሶ ሚካኤል ሆንኩ ማለት ነው ሶ ያንን ይዤ ናኩሩ የሚባል ሀገር ሚካኤል መክረጮን ኦኬ እንግዲህ አሁን እንግዲህ ስሜ ተቀየረ ማለት ነው አው ስሜ ተቀየረ አው ለወረቀቱ ሲባል ለመኖር ሲባል ማለት ነው ሶ ከዛ በኋላ አሁን እንግዲህ በስደት ውስጥ እንዳለ ስሜ ሌላ እንደሆነ እየታወቀ አንተ ጉርማ 20 ውስጥ ትልቅ ክለብ ነው ገብተ ስሜ ገነነ እንዴት ሆነሱ ናኩሩ እንደገባው አሁንም ይሄ ፈይሰል የሚባለው ሰው ይሀብታም ከኔ ጋርም ሌሎች ጓደኞቼን ይዤ ነድኩት ኤፍሬም ሙላት የሚባል ሞዶ እንደም ያብሮኝ ሄዷል ወሰን የሚባል አክስቴ ልጅ ይዣቸው ወደ ናኩሩ ከኔ ጋር ብቻ እንዳልሆን እና የሰውዬ በቃ ቴኬር አድርገን ቤት ሰጠን ለብቻ በጣም ሚሊዮነር አሁን እዛም ሄጄ ኳስ አንጠበጥባለሁ ስኒከር ነው ያለኝ ጫማ የለኝም ሳንጠበጥብ ያየኛል ሰውዬው በኋላ ናኩሩ ለሚባል ሀገር ትራንስኮም የሚባል የእግር ኳስ ቡድን ዋናው ለናኩሩ ቡድን ይደውላቸውና ልጅ አለኝ እናንተ ጋር የሚመጣ እና ጀስት ፕራክቲስ ያርግ ከእናንተ ጋር ዝም ብሎ ይጫወት ተባለ ዝም ብዬ ፕራክቲስ ለማድረግ ነው እንጂ ቲሙን ጆይን ለማድረግ አይደለም ሄድኩት ሶ ትራንስኮም ቲም ትሬኒንግ ሲያደርጉ ሄድኩኝ ስኒከር ነው ያደረግኩት ሁሉም ሲያዩኝ ውዩም አረቡ ይላሉ ይህ አረብ ከየት መጣ አላወቁም ማንነቴንም አያውቁም ገና ኳሱንም እስኪይዘው ድረስ አላወቁ እና ልክ ትሬኒንግ ሲጀመር ኳሷ ወደ እኔ ስትመጣ ብድግ አረኩና ዝም ብዬ ጃግማን ጠበጥብ ሲጀምር አንግሊያ ውዩ አንግሊያ ይኸው ይኸው ይባባላሉ ሰው አሁን ትንሽ አቴንሽን አገኘው ከነሱ አሁን ትሬኒንግ ተጀመረ ጌም ስንጫወት በቃ ጥሩ ነበርኩ ያው እዚህ ላይንን ሳገባ ያኛው ይስቃል የሚስቀው ላይ ሄጄ አገባበታለሁ በቃ ፈን ሆነ ሰው ምን ይላሉ ለቡድኑ ለምን አትጫወትም ይሉኛል ለትራንስኮም እኔ ደግሞ መጫወት አልችልም ኢሌጋል ስለሆንኩኝ ስለዚህ አሁን እንድጫወት ከፈለጋችሁ ለፈይሰል ንገሩት ሰውየው ሚሊዮነር ነው ሁሉ ነገር በእጁ ነው ንገሩት አልኳቸው እነሱ በስልክ አይደለም
የትራንስኮም ቡድን ኮሚቴው እንዳለ ሰውየው ጋር ሄዱ አረቡ ጋር እና ዊ ኒድ ምለኛ እንዲጫወትልን ብሎ ይጠይቁታል ማለት ነው። እሺ ሶ እሱን እኔ ንግግረ ፈይዘል ይፈልጓልና ትጫወትላቸዋል ወይ ፎቶ እስኮ ተጋይጣ ላይ ምንም እንዳይወጣ አዛው ከተማ ውስጥ ምንም አይነት ፎቶግራፍ የኔ እንዳይወጣ ስሜ ግን you know አይታወቅም። በዛ ሁኔታ በዛ ማይክ ተብዬ ለናኩሩ ትራንስኮም ተጫወትኩ ማለት ነው። በመክታተል ላይ የምትገኙት የስፖርት አሜሪካ ዝግጅታችን ነው። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንገናኛለን።